سلام تينا استرلين يتكبراتشو يهولو ميديا تكتاتيوش كهولو ميديا لألو تتسموتن عبيت مرجوش نزمتنال اسكفز اميو عبراتشو نتكوجو باكرو تتأيكالو ورزي ودا مرجي كمالي في بفيت مرجو بركات توشكان ديدرس سبسكرايب لايك شير بمادرك بيت سبن ديهونو باكرو تتأيكالو ودا مرجو نرفالن በህዝብ بهزب معمل على شامك نوست إن بروبة منو تجدلو كجهاز يوند سبب مسمار يطول ما شاء أرمو تعيدا داي فتح بميل تقامو مسمار تزكتول وال يبندين دالة كياس من تبلاي تسافر وتشنو كعدي سببات نستو مدارشون دجل لومامي بمدرج جزولاي كان برا يزب ترانسبورت سجي كوستر مكينة تلو ملكية مت بربو تلاي يمكينون بالنبرت أمرو يلو تعرى سووش مقرلاتون يدرس مرجاس ردار كتسافاروش مكاكلم بيهوتي تترفوسو سووش بچاندهونو يمرجا منشو تشاچن اكلو استوقو عالسيل عشارة ميرياز اقبوال با اماراك الليل دبو غوندر كاموسي تستي مسمر لجوسمو ساني ماريام لچاننا قنداتر بميبارا كوابي كبالفو عموس جمرو لتكتاتي قانات كفتن يو جيان دنبر مرجو يتاكومار با وجيو كبار سبا يو قدات درسوال تبلوال وجيو تران تجمرو بابزان يو يكومو بيهونم ودا كابابيو تجمماري حايل ايجابا مونون تكتلو وجيو لكسكسي چلالي ميل قمتن دالاچو نواريو چوغل چوال بهر دار كتما بچاينا منغست فند بمدرق پروژكت وست اميسارو برکاتا چاينا ويان سراتنوش ببلسقن هايل اندتاقتو لدرجتو هلافي لليلو سراتنوش كتافو يتنقاقي ملك تمرقاقت تجلوال من يأكل ساقوش باق غزازو هايل اندتاقتونا لمن علامانو يميلو اسكاهون مرقاقت التجادم ببوري كتما حموس لعربات بيا ያገዛዙ ኃይሎች መስጊድ ውስጥ ገብተው ዱዓ ያደረጉ የነበሩ የእምነቱ አባቶችን ገንዘብ አምጡ በማለት በፎቶ ላይ የምታዩትን ሼህ ዑመር የተባሉትን የእምነት አባት መግደላቸው ታውቋል። ይህን ድርጊት ከፈጸሙት ውስጥ አንዱ በፋኖቻችን በቁጥጥር ስር ሲውል አራቱ ግን አገዛዙ በካምፕነት እየተጠቀመበት ካለው የቡሬ ኢንዱስትሪ ፓርክ ውስጥ ገብተዋል ተብሏል። የቡሬ ሙስሊም ማህበረሰብ በነቂስ ፋኖን በፋይናንስ ይደግፋሉ ስለተባለ አሁንም አገዛዙ ኢላማ አድርጎ የለያቸው ሙስሊም ባለሀብቶች እንዳሉና ይህን ለፖለቲካ ፍጆታ የመጠቀም ቅር እንዳለው የውስጥ ምንጮቻችን ገልጸዋል። ታሪካዊቷ ግሽን ደብረ ከርቤ በከባድ መሳሪያ የተደበደበች ነው። በገዳዩ አብይ አህመድ ቅርሳው ድም ትእዛዝ የተሰጠው ጠፍጫፊው ኃይል ለመስቀል መገኛ በሆነችው በዳግማዊት ግሽን ደብረ ከርቤ ቤተክርስቲያን ላይ የከባድ መሳሪያ ድብደባ መፈጸሙን በስልክ ያነጋገራቸው የቤተ ክርስቲያኑ አባቶችና ነዋሪዎች ተናግረዋል። የፋኖ ጦር ጋር ገጥሞ 6 መኪና ሙሉ ሰራዊቱ ያምባሰል ተራራ በልቶት የቀረው ያገዛዙ ኃይል በርቀት በሚተኩስ ከባድ መሳሪያ ምንም በሌለበት ቤተ ክርስቲያኑን ኢላማ ያደረገ ተውስ ያደረገ ነው ብለዋል። ትላንት በአማራ ክልል ደቡብ ወሎ አምባሰል ተለያየንና ሮቢት በሚባል ቦታ በነበረው ውጊያ ከባድ ሰባዊ ጉዳት ደርሷል። የቦታው አቀማመጥ አስቸጋሪ በመሆኑ ለጎለህ ስላሴ በሚባል አካባቢ አንድ ፓትሮል ያገዛዙ ወታደር መኪና ገደል መግባቷን ተመልክተናል ሲሉ ነዋሪዎች ገልጸውልናል። ከዚህ በተጨማሪ ተለያየን አካባቢ 3 ያገዛዙ ወታደራዊ መኪኖች ላይ ጉዳት ደርሶባቸዋል ብለዋል። ከዚሁ ተለያየን ከተባለ ቦታ ወደ አምባሰል ተራራማ ስፍራዎች ከባድ መሳሪያ ሲተኩስ መሆኑን ገልጸዋል። ውጊያው የተከሰከሰው ገዳዩ ሰራዊት ወደ ደላንታ ለመምጣት ንቅስቀሳ በመጀመሩ ነው ብለዋል። ዛሬ ከደላንታ አውጠንጥኝ ከሚባል አቅጣጫ ወደ ወገልጤና የከባድ መሳሪያ ተኩስ እየተተኮሰ እንደሆነና አንድ የከባድ መሳሪያ ወገልጤና ከተማ አቅራቢያ እንዳረፈ ተነግሯል። ገጣሚ በላይ በቀለውያ ፍርድ ቤት ሳይቀርብ አራት ወር ሞላው። ገጣሚ በላይ በቀለውያ በጸጥታ ኃይሎች ተይዞ በእስር ላይ ከሆነ አራት ወራቶች እንደሞሉ ጠበቃው ተናገሩ። ጠበቃው እንዳሉት በላይ በቀለ በአማራ ክልል በተደነገገው ያሰቆይ ጊዜ አዋጅ ምክንያት መታሰሩንና በቅርቡ ባህር ዳር ከተማ ታስሮ እንደሚገኝ መስማታቸውን ገልጸዋል። በትላንትና ሁለት ሁኔታውን በተመለከተ አቤቱታ ለማስገባት ቤተሰቦቹ ወደ ፍትህ ሚኒስቴር ደብዳቤ ለማስገባት ሄደው እንደነበር የገለጹት ጠበቃ ብሩክ ደረጀ ይሁንና ፍትህ ሚኒስቴር አቤቱታቸውን እንዳልተቀበለ ገልጸዋል። ገጣሚ በላይ በቀለውያ ባለፈው አመትም የት እንደታሰረ በማይታወቅበት ሁኔታ ለሳምንታት ታስሮ ቆይቶ መለቀቁ ይታወሳል። በላይ በቀለ ወንጀል ሰርቶ እንደሆነ በፍርድ ቤት ቀርቦ ፍርድ ማግኘት ነበረበት ያሉት ጠበቃው ነገር ግን ያለ ፍርድ በእስር ማቆየት ተገቢ አለመሆኑን ገልጸዋል።
ከዚህ በተጨማሪ በላይ ታስሮ የሚገኘው ከጠያቂና ዘመድ ርቆ በባህር ዳር ውስጥ መሆኑንና ይህ ለእርሱ ነገሮችን አሰጋሪ እንዳደረጉበት ተናግረዋል። ቤተዘመድ ወደሚገኝበት አዲስ አበባ እንዲመጣና ጉዳዩን መከታተል እንዲችል ጠበቃው ጠይቋል። በሌላ በኩል ከአንድ ወር በፊት አዲስ አበባ መስቀል አደባባይ ላይ በተደረገው 23ኛው ዙር የታላቁ ሩጫ ውድድር ላይ በከተማው ሁከትና ብጥብጥ ለመፍጠር አስባቸዋል ፖለቲካዊ ይዘት ንግግር አድርጋቸዋል በሚል የታሰሩ ሰዎች ቁጥር 24 መድረሱን ጉዳዩን በቅርበት የሚከታተሉ ጠበቃ ሰለሞን ገዛኸኝ ተናግረዋል። ታላቁ ሩጫ በኢትዮጵያ በተከናወነበት ባለፈው ወር የሩጫው ተሳታፊ የነበሩ በደርዘን የሚቆጠሩ ወጣቶች በጸጥታ ኃይል በቁጥጥር ስር መዋላቸው ተዘግቦ ነበር። የእስራኤል ጦር 3 አገቶ የነበሩ የጋዛ ዜጎችን ጋዛ ውስጥ በስተት መግደሉን አስታወቀ። የእስራኤል ጦር በሐማስ እገታ ስር የነበሩትን 3ቱን ታጋቾች የገደለው በጦር ቀጠና ውስጥ ለሰራዊት አባላቱ አደጋ ተደርገው በስተት በመታየታቸው ነው ብሏል። ግድያውን በተመለከተ የእስራኤል ጠቅላይ ሚኒስቴር ባወጡት መግለጫ በከፍተኛ ሐዘን ልባችን ተሰብሯል። ታገተው ቆይተው በተገደሉ ዜጎቻችን ሞት ሐዘን ላይ ላሉት በሙሉ መጽናናትን እመኛለሁ ብለዋል። ጠቅላይ ሚኒስትሩ በሐማስ እጅ የሚገኙ ታጋቾችን በሙሉ ነጻ ለማውጣት እስራኤል ቁርጠኛ ናት ያሉ ሲሆን 3ቱ እስራኤላውያን ታጋቾች ሕይወታቸውን ባጡት ዘመቻ የተሳተፉ ወታደሮችን አድንቀዋል። ጠቅላይ ሚኒስትሩ ወታደሮቹ ታጋቾቹን ለማስለቀቅ ለሕይወታቸው ሳይሳሱ ወደ አደገኛ የጦር ቀጠና ዘልቀው ገብቷል ብለዋል። የአገሪቱ ጦርም የታጋቾቹ ግድያ በተመለከተ ምርመራ ያደረገ መሆኑን አስተውቋል። በዚህ አሳዛኝ ስህተት የተሰማውን ጥልቅ ሐዘን ሰራዊቱ የገለጸ ለቤተሰብ አባላት ከልብ የመነጨ መጽናናትን ይመኛል ይላል የእስራኤል ጦር ያወጣው መግለጫ። ጦሩን ጨምሮ የሟቾቹ አስክሬን ወደ እስራኤል መመለሱን አስተውቋል። ሐማስ ከዚህ ቀደም በማይቋረጠው የእስራኤል የቦምብ ድብደባ 50 ታጋቾች ተገድለዋል ሲል መግለጫ አውጥቶ ነበር። በእስራኤል ጦር በስህተት የተገደሉት 3ቱም ወንዶች ሐማስ መስከረም 26 ድንገተኛ ጥቃት ተከትሎ ወደ ጋዛ ከተወሰዱት ወደ 240 ከሚጠጉት ታጋቾች መካከል ይገኙበታል። በኳታር አደራዳሪነት እስራኤልና ሐማስ ለጦርነቱ ፋታ በመስጠት የእስረኞችና የታጋቾች ልውውጥ ማድረጋቸው ይታወሳል። በዚህ ልውውጥ እስራኤል ዜጎቿን ጨምሮ ከመቶ ያላነሱ ታጋቾችን ብታስለቅቅም አሁንም ከመቶ በላይ ታጋቾች በሐማስና በሌሎች እስላማዊ ቡድኖች በጋዛ ተይዞ ይገኛሉ። 3ቱ እስራኤላውያን በስህተት በአገራቸው ጦር የመገደላቸው ዜና ከተሰማ በኋላ በመቶዎች የሚቆጠሩ እስራኤላውያን በአገሪቱ መዲና ወጥተው መንግስት ታጋቾችን እንዲያስመልስ ተጽዕኖ ፈጥረዋል። በከተማዋ ወዳለው የእስራኤል መከላከያ የጦር ሰፈር ያቀኑት ሰልፈኞቹ መንግስት እንደዚህ ቀደሙ አይነት ስምምነት ፈጽሞ ታጋቾችን እንዲያስለቅቅ ጠይቋል። ወደ ቤታቸው መልሷቸው እንዲሁም የታጋቾች ልውውጥ አሁኑኑ የሚል ጽሑፎች ይዘው ወጥተዋል። ከዚህ በተጨማሪ ሰልፈኞቹ ሕይወታቸው ያጡትን ታጋቾችን ለማስታወስም ሻማ የመብራት ስነስርዓት አካሂደዋል።